መጽሐፍትን ይስሙ። የመጽሐፉ ርዕስ ሉዓላዊነትና ዴሞክራሲ በኢትዮጵያ። ጸሐፊ ገብሩ አስራት። በኢትዮ ሜዳ ቻናል የቀረበ። ክፍል 23 ተሐህት በክልሉ ከፍተኛ ስልጣን የነበራቸውን የህዝብ ድርጅት ኃላፊዎችም ለማደራጀት ሞክሯል። ለምሳሌ ያህል ኢንጂነር ታደሰ በዛብህንና መቶ አለቃ ደስታ ታደሰን ለመመልመል ሙከራ አድርጎ ነበር። ኢንጂነር ታደሰ በተሐህት የምዕራብ ግንባር የህዝብ ግንኙነት ኃላፊ የነበረው የመለስ በዛብህ ወንድም መሆኑን ተገንዝበን በህብዋ ባልነት ልንመለምለው በወንድሙ በኩል መልእክት ልከንለት ነበር። በአውሮፓ የድሮ ተማሪዎች ማህበር እንቅስቃሴ ተሳታፊ የነበረው ኢንጂነር ታደሰ አባላችሁ የምሆነው የድርጅቱ ፕሮግራም ትክክለኛ ከሆነ ብቻ ነው የሚል መልስ ላከ። ይሄን መልስ የሰጠን በግሉ ይሁን ከደርግ ባለስልጣናት ጋር ተማክሮ ባይታወቅም የተሐህትን ፕሮግራም ቅጅና ሰፊ ማብራሪያ ልከንለት እሱም ሰፊ መልስ ጽፎልን ነበር። ኢንጂነር ታደሰ ከፍተኛ ትኩረት ሰጥቶ ከተቻቸው የተሐህት ፕሮግራሞች ይዘቶች መሃል የኤርትራ ነጻነትና የብሔር ብሔረሰብ መብት እስከ መገንጠል የሚሉትን ነበር። በእነዚህ ጉዳዮች ዙሪያ ኤርትራ የኢትዮጵያ አካል እንደሆነችና ችግሩ መፈታት ያለበት በኢትዮጵያ አንድነት ማዕቀፍ መሆኑን ሲገልጽ የመገንጠል መብት ብሎ ነገር እንደሌለ በአጽንኦት ገልጾልናል። ኢንጂነር ታደሰ የተሐህትን ፕሮግራም እንደማይቀበል ካሳወቀን በኋላ በደብዳቤው መጨረሻ ላይ ኡፍ ባካችሁ እንተኛበት የሚል የመጸት ሐረግ ማስፈሩ እጅግ ቢያስቀንም በአንድ በኩል ለሊቱን ሙሉ መልስ ሲጽፍ እንቅልፍ አጥቶ እንዳደረ፣ በሌላ በኩል ደግሞ የማይሆን ነገር እያነሳችሁ አትወትውቱኝ አትረብሹን በቃችሁ የሚል መልእክት ያስተላለፈ እንደነበረ ገብቶን ነበር። የመቶ አለቃ ደስታ ታደሰን ለመመልመል አሊያም ለመቆጣጠር የተጠቀምንበት ዘዴ ለየት ያለ ነበር። መብራት ኃይለ የምትባል የከተማ ህቡ መዋቅር አባል በተሐህት ተልእኮ ተሰጥቷት ህዝብ ድርጅት ውስጥ ከገባች በኋላ የድርጅቱን የበላይ ኃላፊዎችን ለመቆጣጠር ስልት ቀይሳ ነበር። ይሄውም ኃላፊዎቹን በፍቅር ግንኙነት በማጥመድ ነበር። በዚህ መሰረትም አንዳንዶቹን በወጥመድ አስገብታቸው የመረጃ ምንጭ አድርጋቸው ነበር። የመቶ አለቃ ደስታ ታደሰንም ለማጥመድ የተሞከረውም የተሐህት አባል ሆና መቀሌ ስትንቀሳቀስ የነበረችውን ፀሐይነሽ ኃይሌን በጓደኝነት እንድትተዋወቀው በማድረግ ነበር። ፀሐይነሽ የመቶ አለቃ ደስታን ከተቻለ በአባልነት እንድትመለምለው ካልሆነም ከእርሱ የሚገኘውን መረጃ እንድታቀብል መመሪያ ቢሰጣትም ውሃ ሲወስድ እያሳሳቀ ነው እንዲሉ ከእርሱ ጋር እውነተኛ ፍቅር ይዟት በመጨረሻም ተጋቡ። በዚህ ሁኔታ የእርሱ ተጽዕኖ በማየሉ ደንበኛ የደርግ ካድሬ ሆና ተሐህት በእርሱ ላይ የሚሸርበውን ታውቅ ስለነበረ ጥንቃቄ እንዲያደርግ ትመክረው ጀመረ። ደግነቱ የላኳት የተሐህት ሰዎችን ከማስጠንቀቅ አልፋ ጉዳት አላደረሰችባቸውም። በመጨረሻም የመቶ አለቃ ደስታ ደርግ ውስጥ በተፈጠረው ሽኩቻ ተጠልፎ ተገደለ። ከፍ ብሎ እንደገለጽኩት ተሐህት በህዝቡ መሃል ብቻ ሳይሆን በመንግስት የፖለቲካና የጸጥታ መዋቅሩም ውስጥ ሳይቀር ሰርጎ ገብቶ የከተማ እንቅስቃሴዎችን ለመምራትና የደርግን አቅም ለማዳከምና ለማኮላሸት ጥረት አድርጓል።
تهاهت بكتموتش ينبرو تطعنو بكيش برنا باسا ساوچ مكنيات كز كز بلوككو يبوهلا باس رازدين سبا مستامت مهرت قدما تقوارتو ينبرو جننيونت داقم كتلو عندان دسارة درقن كسكاسيو تيكاهيدو جمره بزيق زي درقي ترات رواتشو ينبرو تن قل سبوچ ماسر جمره كنزي تهاهت سيمسرت جمرو سكاس رازدين سبا مستامت مهرت درجتون كاقل قلوت مكاكل باكسوم هلتن يا درجات مهرت بيت ديريكتر ينبرو يمان برهان تتكاشنو يمان برهان باس رازدين سلساس من تامت مهرت عدوا استماري هونو يسرا يتهاه تابال مهونو تاوكو لأسر النال كباد قرفات سيدارك بكت تاميهون بتزواواري يوك اتشو ينبرو تنيك تماهبو مواك رابالات ودتتك تقلون ديوتو تدرقه اني راسيم ككتما ودتتك تقلو يهيد كوت بزيه مكنيات نبره يهيم هونو يماني ميوك اتشو نيتهاهت عبالاتن ساياك قلت بأسر كقوية بوحالا تفتو باكسوم يهولتن يا درجات مهرت بيت دايريكتر هونو تمدبه አቋርጦት የነበረውን የተሃ ተባልነቱንም ቀጥሎ ሲንቀሳቀስ ከትጥቅ ትግሉ ሸሽቶ ጁል ለደርግ በሰጠ ታጋይ ተጋልጦ እንደገና ለእስር ተዳረገ በመጨረሻም አዲስ አበባ ዓለም በቃኝ ታስሮ ቆይቶ በመስከረም 1978 ዓመተ ምህረት ላይ ተረሸነ እንደ መምህር የማነ ተሃት ውሃትን በህቡ ሲያገለግሉ የነበሩና በደርግ የደህንነት መዋቅር ቁጥጥር ስር ውለው የታሰሩ የተሰቃዩና የተገደሉ በርካታ ነበሩ። አክሱም የተሃህት አባል ሆኖ ሲያገለግል ኖሮ በቁጥጥር ስር ሲውል ሚስጥር እንዳያወጣ ምላሱን የቆረጠውና ከዚያም የተረሸነው ህንደያ ተክሉ ከመቀሌ ወደ ተሃህት በዛምባ ሄዶ ወታደራዊ ስልጠና ከተሰጠው በኋላ መልሶ ከተማ ገብቶ በፈዳያንነት ሲሰራ በቁጥጥር ስር ውሎ ምንም ፍንጭ ሳይሰጥ የተረሸነው መረሳ አጋዚ እንዲሁም በመቀሌ ከተማ የተሃህት መዋቅር አስተባባሪ የነበረውና ከግርፋት ብዛት ሽባ ሆኖ ምንም ፍንጭ ሳይሰጥ የተረሸነው ዘስላሴ ሳሙኤል ተጠቃሾች ናቸው። በመቶዎች የሚቆጠሩ የተሃህት የከተማ አባላት ከባድ ስቃይና ግፍ ደርሶባቸው በመቀሌ ወህኒ ቤት በእስር ሲማቅቁ ቆይተው በ1978 ዓመተ ምህረት ውሃት ባካሄደው አስገራሚው ኦፕሬሽን አጋዚ ነጻ ለመውጣት በቅተዋል። የከተማው የህወሓት እንቅስቃሴ ከተነሳ ዘንዳ አንድ የሚታወስ አስገራሚ ታሪክ አለ። በ1970 ዓመተ ምህረት ደርግ ባካሄደው የማጋለጥና የመመንጠር ዘመቻ በኋላ ቁጥራቸው የማይናቅ የትግራይ ተወላጆች ደርግን ማገልገል ጀምረው ነበር። نزي بهولو مياوراجانا يوردا كتموش هزبوني اوكو سلنبره وهات النزيهن ليات افاتشو آن دزاريك ايسه حسابون بوان ننيانت يافلق او اوكو يكتما هزب جنيونت سراتنيا تكلو هاواز سيهون يك ايسهون زاري لماس فتسم سوست تاگوشن دي مدبولت تايك ام يهي كتفك ادلت بوهالا ሶስቱ ታጋዮች ከተማ ገብተው ህዝቡን የሚያውቁትን ግለሰቦች ደርግ ራሱን እንዲያጠፋቸው የተቀየሰውን የረቀቀ ቅድ እንዲያስፈጽሙ ተልእኮ ተሰጣቸው። ቅዱን ተግባራዊ ለማድረግ ከተክሉ ሐዋዝ በወቅቱ የፖለቲካ ኃላፊ ለነበረው አባይ ጸሐዬ ተላካስ መስሎ አንድ ሰፊ ደብዳቤ አዘጋጀ። ጥብቅ ሚስጥር የሚል ተጽፎበት በማጣበቂያና በሙጫ በስቴፕሎች ታሽጎ ነበር። በዚህ ደብዳቤ ውስጥ በኮድ ብቻ የተጻፉ የብዙ ሰዎች የስም ዝርዝር ሰፍሮ ነበር። ስማቸው ብቻ ሳይሆን
ማን ከማን ጋር በህዋስ እንደተደራጀና የአመራር ኮሚቴ አባላቱ እነማን እንደሆኑ በማመልከት የውሸቱን የከተማ መዋቅር ቁልጭ አድርጎ ያሳይ ነበር። ስሞቹ ሆን ተብሎ በኮድ ይጻፉ እንጂ ኮዱን የደርግ ባለሙያዎች በቀላሉ ሊፈቱት እንደሚችሉ ተደርጎ የተዘጋጀ ነበር። በዚህ ደብዳቤ ውስጥ ያብዛኛዎቹ ህዋሃትን ሲያውቁ የነበሩትን የደርግ ጋሻ ጃግሪዎች ስም ሰፍሮ ጂግ ታማኝ የህዋሃት አባል እንደሆኑ ተገልጾ ነበር። እንዲያውም ካንዳንዶቹ ስም ጎን ሆን ተብሎ አስተያየት ጭምር ታክሎ ይህ ሰው ቁልፍ ሚና የሚጫወትና ከበላዮቹ ጋር እየተገናኘ ጠቃሚ ሚስጥሮችን የሚያቀብለን ነው የሚለው ተሰምሮበት ነበር። በዚህ ኮድ መሰረት አ 12 ብ 16 ር 7 ሀ 20 በ 08 ላ 63 ቸ 74 ው 32 ሆኖ እንዲወከል ተደርጎ በደብዳቤው 12 16 7 20 08 63 74 32 ጥሩ እየሰራ ነው የሚል ብቻ ይጻፍ ነበር። ኮድ ሰባሪ ባለሙያዎችን ይሄን በቁጥር የተጻፈውን ስም በቀላሉ ሰብረው አብርሃ በላቸው ይሉና ከሚቀጥለው ሐረግ ጋር በማዛመድ አብርሃ በላቸው ጥሩ እየሰራ ነው ብለው ያነቡታል። አንዱን ኮድ ከሰበሩ በኋላ ሌሎችንም በተመሳሳይ መንገድ በቀላሉ ይፈቱታል። ሶስቱ ታጋዮች ይሄን ደብዳቤ ይዘው አክሱም ለሚገኘው አስተዳደር እጃቸውን ሰጡና የመጡበትን ሁኔታ ሲጠየቁ ከተክሉ ሐዋዝ ለአባይ ጸሐዬ የተላከ ደብዳቤ ይዘው መምጣታቸውን ይገልጻሉ። የአክሱም ካድሬዎችና አስተዳዳሪዎች ተክሉ ሐዋዝና አባይ ጸሐዬ በድርጅቱ ያላቸውን ቦታና የሚጫወቱትን ሚና በሚገባ ያውቁ ነበርና ሚስጥራዊ የተባለውን ደብዳቤ ይዘት ከወዲሁ በመገመት ቶሎ መቀሌ ላለው የበላይ ኃላፊያቸው ጉዳዩን ያሳውቃሉ። መልእክቱ የደረሰው ኃላፊም እጅግ ተደስቶ ወዶ ገቦቹ ባስቸኳይ ወደ መቀሌ እንዲላኩ ትዕዛዝ ያስተላልፋል። ትዕዛዙን የተቀበሉት የበታች ኃላፊዎችም እጃቸውን የሰጡትን ታጋዮችና ሚስጥራዊውን ደብዳቤ በሄሊኮፕተር ወደ መቀሌ ይልካሉ። ደብዳቤው ሲከፈትም ኮዱን የሚፈቱ ባለሙያዎች ተጠይቀው በቀላሉ ይፈቱታል። ከዚያ በኋላ ደብዳቤው ሲነበብ በርካታ ታማኝ የተባሉ የኢሰፓኮ ካድሬዎችና አስተዳዳሪዎች የህወሓት አባላት እንደሆኑ ይረጋገጣል። በዚህ መሰረትም ለደርግ እጅግ ታማኞች የነበሩት እነ አብርሃ በላቸውና አፈወርቅ ዓለም ሰገድ ሳይቀሩ በዚህ የህወሓት አባልነት ዝርዝር ውስጥ ስማቸው ተጠቅሶ ተገኘ። በሁኔታው እጅግ የተደናገጠው ደርግም በአጭር ጊዜ ውስጥ ሁሉንም ለቃቅሞ አሰራቸው፣ በግርፋትም ፍዳቸውን አሳያቸው። የትግራይ ክፍለ ሀገር የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን ኢሰፓኮና የጸጥታ ሹሞች ይሄን ጉዳይ እንደ ትልቅ ድልና የሥራ ውጤት አይተውት ለበላይ ኃላፊዎቻቸው አብስረው እስሩን አጧጧፉት። ይሄን በተመለከተ ከመቀሌ ማዕከላዊ ምርመራ ለሀገርና ሕዝብ ደህንነት ሚኒስትሩ ለኮሎኔል ተስፋዬ ወልደስላሴ የተጻፈው ደብዳቤ ራሱን ህወሓት ብሎ የሚጠራው ጸረ አንድነት የወንበዴዎች ድርጅት በረሃ ከሚያደርገው እንቅስቃሴ ሌላ ከከተማ በቂና ወታደራዊ መረጃዎችን፣ የማቴሪያልና የሞራል እርዳታ ለማግኘት በየክፍላት ሀገራት የወንበዴ ህወሓት ሴል በመዘርጋት የትግራይ ክፍለ ሀገር ተወላጆችን በአባልነት በማሰባሰብ ጸረ አንድነት ድርጊቱን በማካሄድ ላይ ይገኛል። የማዕከላዊ ምርመራ ቅርንጫፍ የሆነው የትግራይ ክፍለ ሀገር ማዕከላዊ ምርመራ ዋና ክፍልም ራሱን ችሎ በአዲስ መልክ ተጠናክሮ መስራት ከጀመረበት
ከ1974 ዓመተ ምህረት ጀምሮ እስካሁን ድረስ ከስራ ድርሻ ቋያ በተናጥልም ሆነ በሰይል በመደራጀት ያብዮቱ ወገኖች መስለው ስውር ጸረ ህዝብ ደባ በመፈጸም ላይ የሚገኙትን የውስጥ ቦርቧሪዎችን ለማጋለጥና የወንበዴውን ሰይል ለመበጣጠስ በወሰደው እርምጃ 209 የህወሓት ወንበዴ አባላት በቁጥጥር ስር አውሎ ምርመራው በሰፊው ቀጥሏል ይላል። ህወሓት በዚህ ዘዴ በክልሉ ቀንደኛ ተዋናይን የነበሩትን የደርግ ካድሬዎችና ታጣቂዎች በቁጥጥር ስር እንዲውሉ አደረገ። በዚህ ሰበብ የኢሰፓኮ ማዕከላዊ ኮሚቴ አባልና የፖለቲካ ትምህርት ቤት ከፍተኛ ባለስልጣን የነበረው ታደሰ ገብረ እግዚአብሔር ሳይቀር በቁጥጥር ስር ውሎ መጨረሻ ላይ ከወህኒ ቤት ተወስዶ በደርግ አፋኞች ተገድሏል። የክፍለ ሀገሩ ተቀዳሚ ምክትል ሊቀመንበር የነበረው ሩያ አስገዶምም የህወሓት የውስጥ አርበኛ ነው ተብሎ በቁጥጥር ስር እንዲውል ሲጠየቅ በተደረገው የተኩስ ልውውጥ ህይወቱ አልፏል። ህወሓት ውስጥ በደህንነት ስራ ተመድቦ ሲሰራ የነበረውና እጁን ለደርግ ሰጥቶ በጸጥታ ሰራተኝነት ተመድቦ ሲያገለግል የነበረው አለማየሁ በቀለም እንዲሁ በሰርጎ ገብነት ተጠርጥሮ እጁን እንዲሰጥ ሲጠየቅ ሊያስሩት ከተላኩት ጋር በተደረገ የተኩስ ልውውጥ ህይወቱን አጥቷል። በክፍለ ሀገሩ የኢሰፓኮ ተጠሪና የኢሰፓኮ ማዕከላዊ ኮሚቴ አባል በሻለቃ ሙልጌታ ሀጎስ የሚመሩ የደርግ ከፍተኛ ባለስልጣናት በያውራጃው እየተዘዋወሩ በነህሩ ያስገደውምና አለማየሁ በቀለ በሌሎችም በቁጥጥር ስር በዋሉት የመንግስት ሰራተኞች ስለተወሰደው እርምጃ ተገቢነት መግለጫ ይሰጡ ነበር። ከሚሰጧቸው መግለጫዎች መሃልም አብዮታዊ መንግስትና ኢሰፓኮ በሰጡት ትክክለኛ አመራር የማንም ኢትዮጵያዊ መብት በሐቅ ላይ ባልተመሰረተ ጉዳይ መብቱ አይነካም፣ ስለዚህ ሩያ አስገዶምና ግብረአበሮቹ በአገራችን አንድነትና በአብዮታችን ህልውና ላይ ሲያሴሩ የተገኙ የህወሓት የከተማ ውስጥ አስተባባሪዎች ሆነው ጸረ አብዮት ድርጊቶችን ሲፈጽሙ ለመገኘታቸው ከብዙ አቅጣጫ በጥንቃቄ በማያጠራጥር ሁኔታ ተረጋግጦ እርምጃ የተወሰደባቸውና ጀሌዎቻቸውም የተያዙ ለመሆናቸው በሰፊው ህዝብ ፊት እናረጋግጣለን የሚሉ ነበሩ። በ1976 ዓመተ ምህረት ደርግ በትግራይ የወሰደው ባለስልጣኖቹን የማሰር እርምጃ መነሻው አሳሳቹ የህወሓት ደብዳቤ ቢሆንም ለእስር የተዳረጉት የደርግ ደጋፊዎችም ያልታሰሩትን ሆን ብለው እያጋለጡ ተጨማሪ ምንጠራ እንዲያካሄድ አደረጉ። የሚያስገርመው አልፎ አልፎ እርስ በርሳቸው በመመካከር እገሌን እንጥራው እያሉ መጠቋቆማቸው ነበረ። እርምጃ አልተወሰደበትም እንጂ የእርስ በርስ መጠቋቋሙ ኮሎኔል ፍስሐ ደስታንም አካቶ ነበር ይባላል። በዚህ ተግባር የተደናገጠው ደርግ ነገሩን ረጋ ብሎ በማጤን ፈንታ ወደ እስርና ግርፋት ተሯሩጦ የገዛ ደጋፊዎቹን ለቁም ስቃይ ዳረገ። በተደረገው የምንጠራ ዘመቻ ከ1000 በላይ የማህበራት መሪዎች፣ የመንግስት ሹመኞች፣ የኢሰፓኮ ካድሬዎችና ታጣቂ ሚሊሻዎች ታስረዋል። በዚህ ምክንያትም ደርግ በሹመትና በጥቅም አባብሎ ያገኘውን የተወሰነ ድጋፍ አጣ። የህወሓት ነጻ መሬትም ከበፊቱ በተነጻጻሪ ሊረጋጋ ቻለ። የህወሓት የከተማ እንቅስቃሴ ከዚህ በኋላም ብዛም አልተጠናከረም። ደርግንና ሌሎች የሀገራችን ሁኔታዎችን በተመለከተ መረጃ ለማግኘት እንኳን አስቸጋሪ ነበረ። ኋላ ላይ ግን ሁለት የመፍትሄ አቅጣጫዎች ተቀመጡ። አንደኛው ታጋዮች እጃቸውን እንዲሰጡ በማድረግ ወደ ከተማ መላክና እዚያው እንዲኖሩ ማድረግ ሲሆን፣ ሁለተኛው ደግሞ ዘመናዊ መገናኛዎችን በመጠቀም
قدم بلو لدرق جاتشون كسات وتقارقن يونت بمفتر ميستر ما سبع سبن برا يمجمريون اكتا جاتك باراوي لمادرك بتلاي جاتشون يميسات وتاقايوشن تعماني نت لمارقاقات يتلي ايوزاديوش تكم لايو لوال ندم يتاوكو كاسرازدين سبع سبع تامت مهرت بفيت وهات وست صوتاوي قن يونت مادرقاي فقدمن برا እንዲያውም ጾታዊ ግንኙነት ማድረግ እንደ ሁኔታው ለእስርና ለሞት ቅጣት ያበቃ ነበር። ደርግ ይሄን የህወሓት ገደምብ ጠንቅቆ ያውቅ ስለነበረ አንዳንድ ታጋዮች ለመኮብለል ምክንያት ይሆናቸው ገደምቡ መሆኑን ለደርግ ባለስልጣኖች ይገልጹ ነበር። ደርግም በዚህ ሁኔታ አጃቸውን የሚሰጡ ሴት ታጋዮችን ጥርጣሬ ውስጥ ያስገባቸውም ነበር። ይሄን የተገነዘበው ህወሓትም ታጋዮቹን ያሰረጋስ ገብቷል። ዋት ይሄን ያደረገው ፈቃደኛ የሆኑ ሴት ታጋዮችን በመመልመል ካረገዙ በኋላ ደርግ ቆጣጣራቸው ወደ ነበሩ ከተሞች በመላክ ነበር። ይሄ ስልት ጥቅም ላይ ቢውልም እስከዚህም ፋይዳ አላስገኘም። በዚህ አግባብ የተላኩት ሴቶች የግንኙነት መዋቅር በሚገባ ባለመስተካከሉ ለድርጅቱ ተፈላጊውን መረጃ ማስተላለፍ አልቻሉም። ከተማውንና ገጠሩን ለማቆራኘት የተደረገው ሙከራም የተሳካል ነበር። በዚህ የከተማ መዋቅራዊ ትስስርን ለማጠናከር ሲባል ከተላኩት መካከል የኢሂዴኑ ታጋይ ሰለሞን ተቀባ ተጠቃሽ ነው። ሰለሞን አዲስ አበባ ተወልዶ ያደገ ስለነበረ እንደምንም አዲስ አበባ እንዲመለስ ተወሰነ። እስከደርግ ውድቀት ድረስ እዚያው እየሰራ ቆይቷል። ሰላሞን ቆራጥነቱ የሚደነቅ ቢሆንም ያዲግ የጠበቀውን ስራ ከናውኗል ለማለት አይቻለም። በርግጥ አዲስ አበባ ገብቶ አንዳንድ ጠቃሚ መረጃዎችን አስተላልፏል። ሆኖም ያዲግ በወቅቱ ይጠብቀው የነበረው መጠነኛ መረጃዎችን ብቻ ሳይሆን አዲስ አበባና በአካባቢው ስለነበሩ ሰራተኞችና የከተማ ነዋሪዎች እንቅስቃሴ ሙሉ መረጃ መሰብሰብና በጸረ ደርግ እንቅስቃሴ እንዲሳተፉ ማደራጀትን ነበር። በዚያ አስቸጋሪ ሁኔታ ይሄን ተልእኮ ማሳካት የሚቻልበት ሁኔታ ነበር ማለት አያስደፍርም። ያዲግ ድሮ ታጋዮች የነበሩና በተለያዩ ምክንያቶች እጃቸው ለደርግ የሰጡ ታጋዮችም ተደራጅተው እንዲንቀሳቀሱ አድርጓል። ከነዚህ ውስጥ የቀዳማዊ ወያኔ ሊቀመንበር የነበሩት የብላታ ኃይለ ማርያም ልጅ ሆነው ሊላይ ኃይለ ማርያም አንዱ ሲሆን የህወሓት እጅግ ደፋርና ጎበዝ ተዋጊ ነበር። እጁ ለደርግ ከሰጠ በኋላ በአዲስ አበባ ሂልተን ሆቴል ተቀጥሮ እየሰራ ለህወሓት መረጃ ይሰበስብም ነበር። ሊላይ ህወሓትን ለማገልገል በወሰነበት ወቅት በትግራይ ነጻ መሬት የመገናኛ ቴክኖሎጂ ተገኝቶ ስለነበረ አገረ ሰላም በነበረው የህወሓት ማከላዊ ኮሚቴ ጽህፈት ቤት ውስጥ በሳተላይት የሚሰራ የስልክና የፋክስ መሳሪያ ተተክሎ ነበር። በዚህ አማካኝነት በአለም ውስጥ ከሚሰጡት የቴሌፎን አገልግሎቶች ጋር ከአዲስ አበባም ጭምር ለመገናኘት ተችሎ ነበር። በመሆኑም ሊላይና ጓደኞቹ የየቀኑን ውሏቸውን በፋክስ ወደ ካርቱም ያስተላልፉ ከዚያ ደግሞ መልእክታቸው በስልክ ወይም በፋክስ ይተላለፍልን ነበር። ይሄም ከከተማ ጋር የነበረው ግንኙነት መጠናከር ጠቃሚ መረጃዎችን በማገናኘት በኩል በእጅጉ ረድቶናል። ውሃት ከፍብለው በተጠቀሱት አግባቦች የከተማ ህልውናውን ለማረጋጋት ጥረት ቢያደርግም እንደጠበቀው አልተሳካለትም። ማርክሲስት ሪዮት ዓለም አራምዳለው የሚለው ድርጅታችን ከሞላ ጎደል ከከተማ ተነጥሎ ነበር። የሚያስገርመው እንቅስቃሴያችን ቁልፍ ሚና ይጫወታል በተባለው በላባደሩ ዙሪያ ተገንብቶ ማሊሌትና ሌሎች ማርክሲስቶች መሽገን የነበረው ገጠር መሆኑ ነው። ይህ ሁኔታ በማርክሲያዊ ሪዮት ዓለም ስለ ላባደሩ እንቅስቃሴ ተቀመጠውን አቅጣጫ ከመጻረሩም ባሻገር ያለ ላባደሩ መሪነትና ተሳታፊነት የላባደራቢዎት ብሎ ነገር የለም የሚለውን የነ ማርክስና የነ ሌኒን ንድፈ ሐሳብ አፈርድ ሚያበለዋል።
የገጠሩ ህዝብ እንቅስቃሴ አብዛኛዎቹ የህወሓት መስራች አባላት የተገኙት ከከተማ ሆኖ የትጥቅ ትግሉን ለመጀመር ግን ወደ ገጠር ማምራታቸው በወቅቱ የገጠሩ ህዝብ በትግሉ የነበረውን ወሳኝ ሚና ያመለክታል። በከተሞች የሚደረገው ትግል አስቸጋሪ ሲሆን ትግሉን ለመቀጠል የተመረጠው ስልት ገጠሩን መሰረት አድርጎ የትጥቅ ትግል ማካሄድ ነበረ። በዚህ ሁኔታ ገጠሩን ያማከለና ገበሬውን ዋነኛ የትግል ኃይል ያደረገ የትጥቅ ትግል ለማካሄድ የከተማው ፋኖ ወደ ገጠር የተሰማራበት ሁኔታ ተፈጠረ። የህወሓት መስራቾችም ከኤርትራ በረሃዎች እስከ ደደቢት በረሃ በመጓዝ የትጥቅ ትግሉን እሳት አቀጣጠሉ። በዚህም ጊዜ ገበሬዎች ምግብ፣ ትጥቅና መረጃ ከማቀበል ባሻገር በታጋይነት ተሰልፈው ለመፋለም ቆርጠው ተነሱ። ተሃህትና ሌሎች የትጥቅ ትግል አካሄዱ ድርጅቶች የትግራይን ገጠር አካባቢ መልክዓ ምድራዊ አቀማመጥና የህዝቡን ለትግል መዘጋጀት ስትራቴጂያዊ ምቹነት ተገንዝበው ነበረ። በመሆኑም በምዕራብ ትግራይ ደደቢትና የተከዚ አካባቢ፣ በምስራቅ ትግራይ ደግሞ ያሲምባ አካባቢ የትጥቅ ትግል መጠንሰሻዎች ሆነዋል። ተሃህትና ተሃህት ጠኮ የትጥቅ ትግላቸውን በሽሬ ቆላማ ቦታዎች ሲጀምሩ፣ ኢያፓና ግግሃት ደግሞ የትጥቅ ትግላቸውን በአጋመ ተራሮች ያሲምባ አካባቢ ጀመሩ። ቀደም ብዬ እንደገለጽኩት እስከ 1970 ዓመተ ምህረት መጨረሻ ድረስ የተሃህት ሰራዊት ዋነኛ ኃይል ከተሜው በተለይ ተማሪው የነበረ ሲሆን ከ1971 ዓመተ ምህረት በኋላ ግን ዋናው የሰራዊት ኃይል ከገጠር የተገኘው ገበሬ ሆኖ ነበረ። ከከተማ ሊገኝ የሚችለው የሰራዊት አባል እየተመናመነ ሲሄድ ተሃህት በየካቲት 1971 ዓመተ ምህረት ባካሄደው የመጀመሪያው ጉባኤ በገጠር ያለውን ህዝብ ማንቃት፣ ማደራጀትና ማስታጠቅ እንደሚያስፈልግ ወሰነ። በዚህ ውሳኔ መሰረት ከፍተኛ ስራ ተሰርቶ በ1972 ዓመተ ምህረት የህወሓት ሰራዊት በአብዛኛው ከገጠር የተገኘ ወጣት ሆነ። የህወሓት ሰራዊት በበርካታ ወጣት ገበሬዎች መጠናከሩ አወንታዊና አሉታዊ እንድምታዎች ነበሩት። በአወንታ ሊታዩ ከሚገባቸው ጎኖች አንዱ በገጠር የተደላደለ መሰረት ለመጣል መቻሉና ወጣት ገበሬዎች በብዛት ወደ ትጥቅ ትግሉ በመቀላቀላቸው በህወሓትና በገጠሩ ህዝብ መሃል ከፖለቲካዊ ግንኙነት የዘለለ ቤተሰባዊ ግንኙነት መፈጠሩ ነው። ገጠሬው በአብዛኛው ለቤተሰቡና ለጎጡ ከፍተኛ ቦታ ስለሚሰጥ አንድ ወጣት ገበሬ ህወሓትን ተቀላቀለ ማለት ቤተሰቡና ጎጡም ከህወሓት ጋር ተሳሰሩ ማለት ነበረ። ይህም ህወሓትን ጠንካራና አይበገሬ ተዋጊ ኃይል ሰራዊት ለመፍጠር ረድቶታል። በከባድ ኑሮና ሥራ ተጠምደው የነበሩት ትግሉን የተቀላቀሉት ወጣት ገበሬዎች አስቸጋሪ ሁኔታዎችን በመጋፈጥ በትግሉ ይከሰቱ የነበሩትን ፈታኝ ሁኔታዎች በቀላሉ ለመቋቋም የሚችሉ ነበሩ። በትግራይ የደርግ ምሽጎችም ይሆኑ በሳህል ተራሮች ይካሄዱ በነበሩት እጅግ ከባድ ፈታኝ ውጊያዎች በመሳተፍም ከባድ መስዋዕትነት ከመክፈላቸው ባሻገር የጠንካራ ሰራዊት አስኳል ለመሆን በቅተዋል። ወጣት ገበሬዎቹ በፍጥነት ወታደራዊ ብቃታቸውን አሳድገው አብዛኛዎቹ እውቅ ወታደራዊ መሪዎች በመሆን በሚያስገርም ሁኔታ ሜካናይዝድ የሆነውን የደርግ ጦር ለማሸነፍ በቅተዋል። የገጠር ወጣቶቹ ህወሓትን በገፍ መቀላቀል ከላይ የተጠቀሰው አወንታዊ ጎን ቢኖረውም አሉታዊ ተጽዕኖም ነበረው። ወጣቶቹ የመጡት ዲሞክራሲያዊ ልምድ ካልዳበረበት፣ አባታዊነት ከሰፈነበትና በባህል ገና ዘመናዊነት ካልሰረጸበት የህብረተሰብ ክፍል ስለነበረ ለበርካታ ኋላ ቀር አስተሳሰቦች የተጋለጡ ነበሩ። ይህ መነሻው ድርጅቱ ይከተለው ከነበረው እጅግ የጠበቀ ማዕከላዊነት ጋር ተቀላቅለው የሚሰጣቸውን ትዕዛዝ ያለምንም ጥያቄ እንዲፈጽሙ እጅግ ታዛዥ እንዲሆኑና
የበላዩ ቻቸውን እንዲያመልኩ አስተዋጽኦ አድርጓል። በተለይ በ1969 ዓመተ ምህረት የተፈጠረው ቀውስ ያስደነገጠው የህወሓት አመራር ለዲሞክራሲያዊ ተሳትፎና አጥብቆ ጠያቂነት የሚሰጠው ቦታ እጅግ ዝቅተኛ ስለነበረ ያለ ብርቱ ጥያቄ ታዛዥነትን የሚቀበለው አዲሱ የገጠር ወጣት ኃይል እጅግ ተስማምቶት ነበረ። ከዚህ አይነቱ ታጋይ የሚነሱት ጥያቄዎች በአመዛኙ በኑሮ በውጊያና በብልሹ አሰራሮች ላይ ተኮሩ እንጂ በመሰረታዊ የርዕዮተ ዓለም የንድፈ ሐሳብ የፖሊሲና የስትራቴጂ ጥያቄዎች ላይ ያተኮሩ ስላልነበሩ የህወሓት አመራር ለረጅም ጊዜ ያለ ከባድ የሐሳብ ውጥረትና ክፍፍል እንዲጓዝ ረድቶታል። አልፎ አልፎም ጥያቄዎች ሲነሱ ከአቋም ትክክለኝነት ይልቅ ጥያቄዎቹን የሚያነሱት ሰዎች ማንነት ላይ ተኮር ስለነበረ የበሰለ የዳበረና የሰለጠነ አካሄድ እንዳይኖር ተጽዕኖ አሳድሯል። መሰረታዊ ልዩነቶችን ማንሳት መጋለጥን ሊያስከትል ይችል ስለነበረም ልዩነት ሲኖርም እንዲው ተዳፍኖ እንዲታለፍ የሚያደርግ ምህዳር ነበረ። ልዩነቶች ተነስተው ውይይት ቢደረግም መጨረሻው ከመግባባትና ከመቻቻል ይልቅ መጋለጥና ቆርጦ መጣል ነበረ። አመራሮችም የዚህ አይነቱን አካሄድ እንከተል ስለነበረ እርስ በርስ መናቆር፣ አንዱ ሌላውን ማጋለጥና ይሄን ተከትሎም ወደ እስር መላክ የተለመደ ነበረ። ህወሓት ገጠሩን የትጥቅ ትግሉ መሰረት ካደረገ በኋላ ወጣቱን በቋሚው ሰራዊት ከመመልመል ባሻገር መላው ገጠር ለትጥቅ ትግሉ አስተዋጽኦ የሚያደርግበትን አቅጣጫ ቀይሶ ስለነበረ ያንዳንዱ የህብረተሰብ ክፍልና ያንዳንዱ ግለሰብ ከሱ የሚጠበቅበትን ግዴታ እንዲወጣ በተለያየ መልክ እንዲደራጅ አድርጓል። ታዳጊ ወጣቶችን ሰገን በሚል አደረጃጀት በማቀፍ የህወሓትን ዓላማ ቅዱስነት እየተቀበሉ የደርግና የሌሎች ድርጅቶችን ሰይጣንነት እየኮነኑ እንዲያድጉ አድርጓል። ይህን ትምህርት የሚያገኙትም ከህወሓት ታጋዮች ብቻ ሳይሆን በአንዱ ወይም በሌላ መልኩ ከህብረተሰቡ ከሚነገራቸውም ነበረ። በዚህ ሁኔታ የትጥቅ ትግሉን ያልተቀላቀሉት ወጣቶችም በወጣት ማህበር ተደራጅተው በጦርነት ጊዜ ቁስለኞችን ማንሳትና ተሸክሞ ሕክምና ማዕከል ድረስ ማድረስ፣ ትጥቅና ስንቅ ማመላለስ አስፈላጊ ሆኖ ሲገኝም ድርጅቱ በሚሰጣቸው ስልጠናዎች መሳተፍ የዘወትር ግዴታቸው ነበረ። ውድ የኢትዮ ሜዳ ቤተሰቦች፣ የሉዓላዊነትና ዲሞክራሲ በኢትዮጵያ መጽሐፍ ንባባችን ክፍል 23 አብቅቷል። ክፍል 24ን በቀጣይ ይዘንላችሁ እንቀርባለን።